ትናንትና ጨዋታ ላይ በማንቸስተር በኩል ኦሌ ጋናር ሶልሻር ወሳይ ተጫዋቾችን በጣዋቂ ወንበር ላይ አስቀምጦ ነበር የመጀመሪያውን አጋማሽ ጀምረው። በመቀጠል እንግዲህ በሁለተኛ አጋማሽ ጄደን ሳንቾ እና ክርስቲያኖ ሮናልዶ ባንድ ቀይሩ በማስገባት እንዲሁም ፖል ፖግባን ወደ 65ኛው ደቂቃ አካባቢ ቀይሩ በማስገባት ጨዋታውን ለመቀየር ሙከራ አድርጎ ነበር። ሆኖም ግን የጨዋታ አንዳቻ በሆነ ውጤት ተጠናቋል። ኤቨርተንም እንግዲህ በኦልድ ትራፎርድ ስካውንደርስ ማሸነፍ አልቻለም ነበር። ሆኖም ግን ትናንትና ነጥብ ተጋርቶ መውጣት የቻለበትን ውጤት እንዲሁ ተመልክተናል። በትናንትና ጨዋታ ላይ ለአንቶኒ ማርሻል አሲስት ማድረግ ይቻለ ብሩኖ ፈርናንዴስ በ55 ጨዋታዎች በአምሳ ግቦች ቀጥተኛ ተሳትፎ በማንቸስተር ዩናይትድ ማድረግ ችሏል። ይህ ተጫዋች ከፖርቱጋል ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ ካመራ በኋላ ድንቅ ጊዜያቶችን እያሳለፈ ይገኛል። እስካሁን በማንቸስተር ዩናይትድ በፕሪሚየር ሊግ 30 ግቦችን ማስቆጠር ችሏል። 20 ለግብ የሆኑ ኳሶችን መፍጠር ችሏል። ትናንትናም ክለቡን በአምበልና ሲመራ እንዲሁ ተመልክተናል። ጨዋታ አንዳቻ በሆነ ውጤት ተጠናቋል። ኦሌ ጋናር ሶልሻርም በቀጣይ ምናልባት በዩናይትድ በዚህ ውድድር ዓመት በዚህ ውጤት የሚቀጥል ከሆነ ላይጨርስ የሚችልበት እድልም ከፊቱ ተቀምጧል። በቀጣይ 7 ጨዋታዎች በጣም አስፈሪ ጨዋታዎች ይጠብቁታል ማንቸስተር ዩናይትድን። እያሰልጣኝ እነዚህን ጨዋታዎች መወጣት የማይችል ከሆነ የመቆየቱ ጉዳይ አጠራጣሪ። የዛሬ ሳምንት በአስቶን ቪላ እንዲህ በሜዳ 1-0 በሆነ ውጤት አሸንፎ መውጣት የሚታወስ ነው። በሜዳ ካደረጋቸው 2 ጨዋታዎች 6 ነጥብ ማግኘት ሲገባው 1 ነጥብ ብቻ ማግኘት ችሏል ዩናይትድ። ሌላኛው ትላንትና 11 ሰዓት ላይ የተደረጉ ጨዋታዎች ስንመለከት በርንሊ ከኖርዊች ሲቲ ጋር ያደረጉት ጨዋታ 2-0 በሆነ አቻ ውጤት ተጠናቋል። በስታንፎርድ ብሪጅ ትላንትና ቼልሲ 3-1 በሆነ ውጤት አሸንፎ ከሽንፈት ማገገም የሚቻልበትን ውጤት አስመዝግቧል። ተከታታይ ሽንፈቶችን በአውሮፓ ሻምፒዮንስ ሊግና በፕሪሚየር ሊግ አስመዝግቦ እንደነበረ የሚታወስ ነው። የዛሬ ሳምንት በማንቸስተር ሲቲ 1-0 በሆነ ውጤት መሸነፍ የሚታወስ ነው። በቱሪን ላይ ደግሞ በዩቬንቱስ በተመሳሳይ 1-0 በሆነ ውጤት ተሸንፎ መውጣት የሚታወስ ነው ባሳለፍነው ሳምንት። ትላንትና ግን ሳውዝሃምፕተን ገጥሞ ቻሎባህ በ9ኛው ደቂቃ እንዲሁም ደግሞ ቲሞ ወርነር በ84ኛው እና ቤን ቺልዌል በ89ኛው ደቂቃ ባስቆጠሯቸው 3 ግቦች 3-1 በሆነ ውጤት ተሸንፎ መውጣት ችሏል። ለሳውዝሃምፕተን ትላንትና ዋርድ ፕሮስ በ61ኛው ደቂቃ ግብ አስቆጥሮ በፍጹም ቅጣት ምት የተገኘች ኳስ ነች። ግብ አስቆጥሮ አሳ ማድረግ ችሎ ነበረ። ሆኖም ግን የተጫዋች ፔናልቲውን ካስቆጠረ በኋላ በ77ኛው ደቂቃ በቀይ ካርድ መውጣት ተከትሎ በተለይ እሱ ከወጣ በኋላ ቼልሲዎች ክፍተቱን በመጠቀም በ84ኛና በ89ኛው ደቂቃ 2 ግቦች አስቆጥረው 3-1 በሆነ ውጤት አሸንፎ መውጣት ችሏል። በመጀመሪያ አጋማሽ ቼልሲዎች 2 ግቦችን አስቆጥሮ ተሽሮባቸዋል። ሮሜሮ ሉካኩ ያስቆጠረው ግብ ኦፍሳይድ ተብሎ ተሽሮበታል። ከዛ በቀጠል ቲሞ ቬርነር በግንባር ገጭቶ ግብ አስቆጥሮ ነበር። ይህን ኳስ ፋውል ነው ተብሎ እንግዲህ ተሽሮበታል። በተለይ ቲሞ ዌርነር ወደ ቼልሲ ከአርቢ ሌብጂ ከመጣ በኋላ 16 ግቦችን አስቆጥሮ 16 ግቦች በቫር ተሽሮበታል። የተጫዋችና ካስቆጠራቸው ግቦች በመቀጠል እነዚህ የተሻሩበት ግቦችም ሌላኛው አስገራሚ ትዕይንት ነበረ። ቻሎባህ በፕሪሚየር ሊጉ 2ኛ ግቡን እንዲሁ ማስቆጠር ችሏል። በመጀመሪያው ሳምንት አካባቢ ለቼልሲ እንዲሁ በፕሪሚየር ሊጉ ግብ አስቆጥሮ እንደነበረ የሚታወስ ነው። ኒጎሎ ካንቴ ከተጎዳ በኋላ አሰልጣኝ ቶማስ ቱሼል ይህን ተጫዋች በስኪመር ወይም ደግሞ በተከላካይ አማካይ ስፍራ ይጠቀም እንደሆነ ተመልክተናል። እንግዲህ ቼልሲም ትናንትና ማሸነፉ ተከትሎ ዛሬ ሊቨርፑልና ማንቸስተር ሲቲ ጨዋታቸውን እስከሚያደርጉ ድረስ ወደ መሪነት የመጣበትን ውጤት እንዲሁ ማስመዝገብ ችሏል። ሊድስ ዩናይትድ ትናንትና ዋትፎርድን በሜዳው ሎሬንቴ በ18ኛ ደቂቃ ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት አሸንፎ መውጣት ችሏል። በሞሊኒክስ ስቴዲየም ትናንትና ወልቨርሃምፕተን ዋንደረርስ ኒውካስትል ዩናይትድን 2-1 በሆነ ውጤት አሸንፎ መውጣት ችሏል። ሁዋንግ ቻን በ20ኛውና በ58ኛው ደቂቃ ለወልቨርሃምፕተን ዋንደረርስ ሁለቱን ግቦች ማስቆጠር ችሏል። ይህ ተጫዋች በዚህ ክረምት ከጀርመን ክለብ አርቢ ላይፕዚግ ነው ወደ ወልቨርሃምፕተን ዋንደረርስ መምጣት ይችላል። በትላንትናው ጨዋታ ግን ሜክሲኮዊ የፊት መስመር አጥቂ ራውል ሂሜኔዝ ለሁለቱ ግቦች አይነተኛ ወይም ደግሞ አሲስት ማድረግ ችሎ እንዴት ተመልክተናል እና የሁለቱ ጥምረት ከወዲሁ አዳጊ የሆነ የመጣ ይመስላል። ይህ ክለብ በመጀመሪያ ሳምንታት ውስጥ ጠንካራ ክለቦች በማግኘት ለማሸነፍ ተቸግሮ ነበረ። ትላንትና ግን በውድድር አመቱ የመጀመሪያውን በሜዳው ማለት የመጀመሪያውን ድል ማስመዝገብ ችሏል። ለኒውካስትል ዩናይትድ ሄንድሪክ በ41ኛው ደቂቃ ግብ አስቆጥሮ አቻ ማድረግ ችሎ ነበረ። ሆኖም ግን ወልቨርሃምፕተን ዋንደረርስ ይህን ጨዋታ በተጠቀሰ ውጤት አሸንፎ መውጣት ችሏል። ምሽት 1:30 ላይ በአሜክስ ስቴዲየም የተደረገው የብራይተን ኤንድ ሆቭ አልቢዮንና የአርሰናል ጨዋታ 2-2 በሆነ ውጤት ተጠናቋል። ይህ ጨዋታ ግን ግቦች መቆጠር የነበሩበት ጨዋታ እንደነበረ ተመልክተናል። ሆኖም ግን እነዚህ ሁለቱ ክለቦች ግብ ሳያስቆጥሩ ወጥተዋል። ፔሬ ሜሪክ ኦባሚያን ከግብ ጠባቂ ጋር ተገናኝቶ ግብ ጠባቂውን አልፎ የሳተው ኳስ የሚጠቀስ ነው። ከዛ መቀጠል የግቡ አግዳሚም እንዲህ መልሶበታል ትናንትና በጨዋታው ላይ። እነዚህ ጨዋታዎች እንግዲህ እነዚህ ሁለቱ ክለቦች ማለት ነው። ብራይተን በፕሪሚየር ሊጉ በመሪዎች ተርታ የሚገኝ ክለብ ነው። አሁን ላይ በ13 ነጥቦችን ከአርሰናል ጋር ከማድረጉ ፊት 13 ነጥቦችን
መያዝ ስድስተኛ ደረጃ አምስተኛ ደረጃ ላይ መቀመጥ ይችላል ክለብ እንደነበረ የሚታወስ ነው። አሁን 14 ነጥቦችን በመያዝ እንግዲህ ሌሎች ክለቦች ጨዋታቸው እስከሚያደርጉ ድረስ ወደ አምስተኛ ደረጃነት መምጣት ይችላልበትን ውጤት አስመዝግቧል። አርሰናል የተከላካይ መስመሩ በተለይ ጥሩ የሆነለት እየመጣ ይመስላል። የማጋሌሽና የቤን ዋይት ጥምረት ማለት ነው። ባለፉት አራት ጨዋታዎች የክለብ ማስተናገድ ይችላል። አንድ ግብ ብቻ ነው ባሳለፍነው ሳምንት ከቶተናም ስፐርስ ጋር ባደረጉት ጨዋታ ሳንሂን ገሚን ያስቆጠረስ ብቻኛ ግብ በአራቱ ጨዋታዎች ማለት ነው። ከዛ በፊት ተከታታይ ጨዋታዎችን አንድ ለባዶ ሆነ ተሸንፎ መውጣቱ የሚታወስ ነው። እንግዲህ አሁን ላይ ከፕሪሚየር ሊጉ በተለይ ለመመለስ ሚኬል አርቴታ እያንሰራራ የሚገኝ አሰልጣኝ ይመስላል። ፕሪሚየር ሊጉ ዛሬም ቀጥሎ ሲውል ክሪስታል ፓላስ ከሌስተር ሲቲ፣ ቶተናም ስፐር ከአስቶን ቪላ፣ ዌስት ሃም ዩናይትድ ከብሬንትፎርድ ጋር በተመሳሳይ 10 ሰዓት ሲደረግ ምሽት 12 ሰዓት ከ30 ላይ የሳምንቱ ተጠባቂ ጨዋታ በአንፊልድ ሮድ ሊቨርፑል ከማንቸስተር ሲቲ ጋር ጨዋታቸውን የሚያደርጉ ይሆናሉ። በሊቨርፑል በኩል ዛሬ ሁለት ወሳኝ ተጫዋቾቻቸው አይሰለፉም። በተለይ ትሬንት አሌክሳንደር አርኖልድ በጉዳት ምክንያት ከሊቨርፑል በኩል ውጭ መሆኑ ምናልባት ሊቨርፑል በቀይ መስመር ተመላላሽ በኩል ሊጎዳ ይችላል ተብሎ ይጠበቃል። ሌላኛው ስፔናዊ አማካይ ቲያጎ አልካንተራ የለፉ ሳምንታቶች እንዲህ በጉዳት ምክንያት ከሊቨርፑል ርቆ እንደነበረ የሚታወስ ነው። ይህ ተጫዋች ዛሬም ይህ ጨዋታ የሚያመልጠው ይሆናል። በማንቸስተር ሲቲ በኩል በአውሮፓ ሻምፒዮንስ ሊጉ እና እንዲሁም ቼልሲን ከገጠመው ስብስብ ውጭ ሌላ አዲስ ጉዳት የለም። ሆኖም ግን አይካይ ጉንዶጋን እና ዚንቼንኮ በዛሬው ጨዋታ ላይ ለማንቸስተር ሲቲ እንደማይደርሱ ጋርዲዮላ አሳውቋል። ነገር ግን ከኢንተርናሽናል ብሬክ በኋላ እነዚህ ተጫዋቾች ለማንቸስተር ሲቲ ተመልሰው ግልጋሎት ይሰጣሉ ሲል አሰልጣኙ አስታውቋል። የነዚህ ጨዋታ እንግዲህ የሚጠበቅ ነው። ባሳለፍነው ዓመት ያለ ደጋፊ በተለይ በኮቪድ ምክንያት ምንም እንኳን ደጋፊዎች ለሜዳ ባይገቡም በአንፊልድ ሮድ ሲቲ 4-1 በመጣ አሸንፎ መውጣቱ የሚታወስ ነው። ዛሬስ ይህ ውጤት ምን ይሆናል የሚለው እንግዲህ የሚጠበቅ ነው። የፕሪሚየር ሊጉ የደረጃ ሰንጠረዥ ስንመለከት ቼልሲ በሰባት ጨዋታዎች 16 ነጥቦች የሚያዝ አንደኛ ደረጃ ላይ ተቀምጧል። ሊቨርፑል እንዲሁም ማንቸስተር ዩናይትድ፣ ኤቨርተን እና ብራይተን እኩል 14-14 ነጥቦች አሉት። ነገር ግን ሊቨርፑል በጨዋታ ብልጫ ያንሳል። 6 ጨዋታዎችን ነው ማድረግ የቻለው። ዛሬ የሚያሸንፍ ከሆነ እንዲሁ የደረጃ ሰንጠረዥ ሊቆናጠጥ የሚችልበት እድል አለው። ሆኖም ግን ማንቸስተር ዩናይትድ፣ ኤቨርተን እና ብራይተን 7 ጨዋታዎችን አድርገው 14 ነጥቦች መያዝ ከ3ኛ እስከ 5ኛ ደረጃ ላይ መቀመጥ የቻሉበትን ውጤት አስመዝግቧል። ማንቸስተር ሲቲ 13 ነጥቦች መያዝ 6ኛ ደረጃ ላይ ይገኛል። ዛሬ ከሊቨርፑል ጋር የሚያደርገው ጨዋታ እንደተጠበቀ ሆኖ የስፔን ላ ሊጋ መርሃግብሮች ስንመለከት ትላንትና ከተደረጉ ጨዋታዎች መካከል ምሽት 4 ሰዓት ላይ በዋንዳ ሜትሮፖሊታኖ የአትሌቲኮ ማድሪድና የባርሴሎና ጨዋታ ተጠባቂ ነበረ። እንግዲህ ይህን ጨዋታ በቀላሉ አትሌቲኮ ማድሪድ 2-0 በሆነ ውጤት አሸንፎ መውጣት ችሏል። ቶማስ ኔይማር በ23ኛ ደቂቃ እንዲሁም ሉዊስ ሱዋሬዝ በ44ኛ ደቂቃ በመጀመሪያ አጋማሽ ባስቆጠራቸው 2 ግቦች ነው ይህን ጨዋታ አሸንፎ መውጣት የቻለው። ሉዊስ ሱዋሬዝ በቀድሞ ክለቡ ላይ እንዲሁ ትላንትና ግብ አስቆጥሮ መውጣት ችሏል። ከዛ በመቀጠል እንዲሁ አሰልጣኝ ሮናልድ ኩማን ያለ ይበቃል የሚመስል መልክ የደስታ አገላለጽ እንዲሁ ሲገልጽ ተመልክተናል። አሰልጣኙ በ2020 ወደ ባርሴሎና ከመጡ በኋላ ተጫዋቹን በአካል እንኳን ተገናኝቶ አላሰናበቱም። በአንድ ስልክ ጥሪ ብቻ የቀጣይ የቡድኑ ስብስብ አካል አይደለም ብለው አሰናብቶት ነበረ። ከዛ በመቀጠል በቀጥታ ወደ አትሌቲኮ ማድሪድ ነበር ይህ ተጫዋች ያመራው። ባሳለፍን ውድድር ዓመት ግብ ማስቆጠር አልቻለም ነበር። ሃኒ ካራስኮ ባስቆጠራት አንድ ግብ ብቻ ነበር አሸንፎ አትሌቲኮ ማድሪድ መውጣት ይቻላል። ሆኖም በዚህ ውድድር ዓመት በተገናኙበት ጨዋታ ሉዊስ ሱዋሬዝ ግብ አስቆጥሮ ከዛ መቀጠል ቶማስ ኔይማር ላስቆጠራት ግብ አሲስት ማድረግ ችሏል። እንግዲህ ይህ ተጫዋች በአጠቃላይ በላሊጋው እንግዲህ በገጠማቸው 31 ክለቦች ላይ በ31ም ላይ ትላንትና ግብ ማስቆጠር ችሏል። ሉዊስ ሱዋሬዝ ከዚህ ቀደም በባርሴሎና እያለ አትሌቲኮ ማድሪድ ያስቆጥሮ እንደነበረ የሚታወስ ነው። ከዛ በኋላ ከባርሴሎና ወደ አትሌቲኮ ከመጣ በኋላ ደግሞ ባርሴሎና ግብ በማስቆጠር በላሊጋው ያስቆጠረባቸውን ክለቦች ቁጥር እንደ ወደ 31 ማድረስ ችሏል። ከሉዊስ ሱዋሬዝ በመቀጠል ትላንትና አንቷን ግሪዝማንም ተቀይሮ በመግባት የቀድሞ ክለቡን መቅጠም የቻለበትን ሁኔታ እንዲሁ ተመልክተናል። በሌሎች የስፔን ላ ሊጋ ጨዋታዎች ኦሳሱና ከሪያል ቫያካኖ ጋር ያልቁ ጨዋታ ማኑ ሳንቼዝ ባስቆጠራት ብቸኛ ግብ ኦሳሱና በሜዳው 1-0 በሆነ ውጤት አሸንፎ መውጣት ችሏል። ራያል ማዮርካ ከሌቫንቴ ጋር ያልቁ ጨዋታ ባባ ለማዮርካ ባስቆጠራት ብቸኛ ግብ በተመሳሳይ 1-0 በሆነ ውጤት አሸንፎ መውጣት ችሏል። ካዲስ ከቫሌንሲያ ጋር ያልቁ ጨዋታ 2-0 በሆነ አቻ ውጤት ተጠናቋል። አርብ ዕለት አትሌቲ ቢልባኦ ከዲፖርቲቮ አላቬስ ጋር ያደርጉ ጨዋታ ራል ጋርሻ ለአትሌቲ ቢልባኦ ባስቆጠራት አንድ ግብ አትሌቲ ቢልባኦ ይህን ጨዋታ 1-0 በሆነ ውጤት አሸንፎ መውጣቱ የሚታወስ ነው። ዛሬም የስፔን ላ ሊጋ ቀጥሎ ይውላል።
Fiorentina ke Napoli mishitan saat lich wazachuni merugu sihon Roma ke Empoli batu masasi mishitan saat lich wazachuni merugu honalu Atalanta ke Isimilan mishu so saat karbo mislehi midarragaw hizar samtu iya talian tira seta bagi chwatanu Sirianu Napoli basidis chwatoj ba asar samtu nata buchci iya merrega iya mne mishin fita lastana gada miska wandres ba Sirianu Inter Milan talanta nama shun fita katulu neta munasam sabah tarifu ሁለተኛ ደረጃ ላይ ሲገኝ ኤሲ ሚላንና ሮማ 6 ጨዋታዎችን አድርጎ 16 እና 12 ነጥብ ሲመያ 3ኛ እና 4ኛ ደረጃ ላይ መቀመጥ ችሏል። የታያ ሴሪያውን የከፍተኛ ግብ አግቢነቱ እንዲው ቺሮ ኢሞቢሊና ኤሪቪኮ 6 ግቦችን ማስቆጠር ይሄና ሩሲኮኝ ላውታሮ ማርቲኔዝ 5 ግቦችን አስቆጥሮ እየተከተላቸው የሚገኝ ተጫዋች ነው። በጀርመን ቡንደስሊጋም ትላንትና በርከት ያሉ ጨዋታዎች ተደርጓል። በሲግናል ኢድና ፓርክ ቦርሻ ዶርትመንድ ኦክስበርግን 2 ለ1 በሆነ ውጤት አሸንፎ መውጣት ችሏል። ቦርሻ ዶርትመንድ ትላንትና ጀራርድ ሞሬኖ በጨዋታ በፍጹም ቅጣትም በ10ኛው ደቂቃ እንዲሁም ብራንዲት በ51ኛው ደቂቃ በጨዋታ ባስቆጠራቸው ግቦች 2 ለ1 ተሸንፎ መውጣት ችሏል። ለኦክስበርግ ብቻኛው ግብ ዘኪሪ ነው ማስቆጠር የቻለው። በሌላ ጨዋታ ሃርታ በርሊን ፍሬቡርግን አስተናግዶ በሜዳው 2 ለ1 ተሸንፏል። ለፍሬቡርግ ሌንቻርት እና ፔተርሰን ናቸው ሁለቱን ግቦች ማስቆጠር የቻሉት። ፒያቴክ ለሃርታ በርሊኖች በ7ኛው ደቂቃ ማስተኛው ግብ አስቆጥሮላቸዋል። በሌላ ጨዋታ ስቱትጋርት ከሆፈንሃይም ጋር ያደረጉት ጨዋታ ስቱትጋርት በሜዳው 2-3 ለ1 በሆነ ውጤት አሸንፎ መውጣት ችሏል። ኬንፊፍ ማብሮ ፓኖና ሞሲሞ 3ቱን ግቦች ለስቱትጋርት ማስቆጠር ችሏል። በሌላ ጨዋታ ወልፍስበርግ እንዲሁ ትላንትና በቦርሻ ሞንቼግላድባህ በሜዳው 3 ለ1 በሆነ ውጤት አሸንፏል። ኢምቦሎ ሆፍማንና ስካሊ 3ቱን ግቦች ለቦርሻ ሞንቼግላድባህ ማስቆጠር ችሏል። አርቢ ላይፕዚግ ምሽት 1 ሰዓት ከ30 ላይ ቦከመን 3 ለ1 በሆነ ውጤት ማሸነፍ ችሏል። ቫለንቲን ሲልቫ በ69ኛው እንዲሁም ደግሞ ነኩንኩ በ73ኛውና በ78ኛው ደቂቃ ሁለት ግቦች ማስቆጠር ችሏል። ፈረንሳይ ኤፍሲ መስመር ተጫዋች ባለፉት 5 ጨዋታዎች የአውሮፓ ሻምፒዮንስን ጨምሮ ማለት ነው 8 ግቦችን ማስቆጠር ችሏል። ለጀርመን ክለብ አርቢ ላይፕዚግ ዛሬም ቡንደስሊጋ ቀጥሎ ሲወል ሜን 05 ከዩኒየን በርሊን ባየር ሙኒክ ደግሞ በአሊያንዝ አሬና
ኢንትራክ ፍራንክፈርትን የሚያስተናግድ ይሆናል። ምሽት 12 ሰዓት ከ30 ላይ አርሜኒያ ቤልፊት ከባየር ሊቨርኩሰን ጋር የሚያደርጉት ጨዋታ ምሽት 2 ሰዓት ከ30 ላይ የሚደረግ ይሆናል። ባየር ሙኒክ በ6 ጨዋታዎች 16 ነጥቦችን በመያዝ አንደኛ ደረጃ ላይ መቀመጥ ችሏል። ትላንትና ቦሩሲያ ዶርትመንድ ማሸነፉን ተከትሎ 15 ነጥቦችን በመያዝ ወደ ሁለተኛ ደረጃነት መምጣት ይችላልበትን ውጤት ማስመዝገብ ችሏል። የጀርመን ቡንደስሊጋን ከፍተኛ ግባግነትን ኤርሊንግ ሃላንድ እና ሮበርት ሌቫንዶስኪ እኩል 7 ግቦችን በማስቆጠር እያመሩ የሚገኙ ተጫዋቾች ናቸው። በመጨረሻም የፈረንሳይ ሊግ ጨዋታ ውጤቶች ላንሳና መረጃ ሽላብቃ ሞንፔሌ ትላንትና ከስትራስቡርግ ጋር ያደረጉት ጨዋታ አንድ አቻ በሆነ ውጤት ተጠናቋል። ኒስ ከብሬስት ጋር ያደረጉት ጨዋታ ኒስ 2-1 በሆነ ውጤት ብሬስትን አሸንፎ መውጣት ችሏል። ዛሬም ቀጥሎ ሲውል የፈረንሳይ ሊግ ጨዋታዎች ሬንስ ከፓሪስ ሴንት ጀርመን ጋር ከቀኑ 8 ሰዓት ላይ የሚደረግ ተጠባቂ ጨዋታ ነው። ከዛም በመቀጠል አንጀርስ ከሜትስ እንዲሁም ሎሬንት ከክሌመንት ሞናኮ ከቦርዶ ሌንት ከትሮይስ እነዚህ ጨዋታዎች ቀኑ 10 ሰዓት ላይ የሚደረግ ሲሆን ሊል ከኦሎምፒክ ዴ ማርሴይ የሚያደርጉት ጨዋታ ምሽት 12 ሰዓት ላይ የሚጠበቅ ጨዋታ ነው። ምሽት 3 ሰዓት ከ45 ላይ ሴንት ኢቲን ከኦሎምፒክ ሊዮን ጋር የሚያደርጉ ይሆናል።